بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا نبينا محمد. ودي تكبراتو يا أفريكا تي في تملكة تشاتشن يه زوتر كدامي كاكنو زتاين ساعات جمرو ودن نانت يميدرسو نجرة هكي تسنية سامنتاوي بروغراماتشنو بزاريو بروغراماتشن كبالفو تكتاتاي بروغراماتشن يكتلون مبتن أسملكتو يتنقا قرنونا بزاريو لسدن موسكي بلفو سامنت ليه كغمنجست انكتا سرا سامنتا قويا استنال بلفو سوات دمو يحو كنبران يه ساعات ቆይታ አንጻር አንቀጽ 19 ጀምረን አንቀጽ 19 ንዑስ 6 ላይ ስለዚህ ስለ ዋስትና መብት አንስተናል። ሰይድ እዚህ ላይ የዋስትና መብት ስናነሳ አብርሃም ብዙ ጊዜ ላይ ሃቢስ ኮርፐስ የሚባለው ወይም አካልን ነጻ ማውጣት የሚባለውን እሱንም እስኪ ያብራራልን ተመልካቾቻችን ግንዛቤ እንፈጥር። ዋስትና መብት ነው ከመንግስቱ የሚያብራራው። ከዚህ ጋር ደግሞ ተያይዞ ሃቢስ ኮርፐስ ወይም አካልን ነጻ የማውጣት ወይም አካልን ነጻ ለማውጣት የሚቀርብ ክስ አስመልክቶ ባለፈው ትንሽ ነካካ ነው ቢሆንም ከዋስትና አንጻር ልዩነቱ ምንድን ነው የሚሆን አብሮ ማየት አስፈላጊ ስለሆነ እሱን ለማየት እንሞክራለን። ሃቢስ ኮርፐስ የሚባለው አንድ ሰው በ48 ሰዓት ውስጥ ፕሮግራማችን አስተን ስንወያይበት ነበር። ያው ምንም እንኳን 48 ሰዓት ወደ ፍርድ ቤት የሚሄድበት እንግዲህ ሰዓትና እንዲሁም ደግሞ ከተያዘበት ቦታ ወደ የሚታሰርበት ወይ የሚቆያ ቦታ የሚሄድበት ማለት ማለት ነው። ከ48 ሰዓት በላይ የተያዘ ሰው ግን አካልን ነጻ የማውጣት ክስ ማቅረብ ይችላል። ያ ክስ እንግዲህ የሚቀርበው በፍትሐብሔር የፍትሐብሔር ክስ ነው። ምናልባት ሰው ወንጀል ተጠርጥሮ ሊሆን ይችላል፣ ግን አካልን ነጻ የማውጣት ክስ የሚቀርበው ለማናቸው መደበኛ የመጀመሪያ ደረጃ ፍርድ ቤት በአዋጁ ስልጣን ስላለው በፍትሐብሔር ክስ ይቀርባል። ያ ፍትሐብሔር ክስ ማንም ሰው ማቅረብ ይችላል፣ ማንም ሰው መለከተኛ ለሚለው ጉዳዩ ማቅረብ ይችላል፣ ጠበቃም ሊያቀርብ ይችላል። ሌሎች ግለሰብ ዘመድ አዝማድም ደግሞ ይህንን ክስ ሃቢስ ኮርፐስን አቅርበው ያ የሚያየው ችሎት እንደነገሩ ሁኔታ ክሱ ማያስከስስ ከሆነ በነጻ እንደዚህ የማሰናበት መነጻ ሲባል እንግዲህ ከወንጀሉ ነጻ ሆኖ ሳይሆን በዛን ሰዓት ግን መያዝ የለበትም ብሎ ሊለቀው ይችላል። እንዲሁም ደግሞ ጉዳዩ አጠራጣሪና መመርመር ያለበት ከሆነ በዋስትና ለቆት ፖሊስ ጉዳዩን እንዲያጣራ ይደረጋል። ፖሊስ በራሱ መንገድ የጊዜ ቀጠሮ ስላልጠየቀ ማለት ነው በዋስትና ይለቀቃል። እንዲሁም ደግሞ በንዑስ 6 ላይ የተጠቀሰው የዋስትና መብት ነው። ማንኛውም የተያዘ ሰው ክስ እስኪቀርብበት ድረስ ወንጀሉ ዋስትና የሚያስፈቅድ እስከሆነ ድረስ በዋስ ወጥቶ የመከራከር መብት አለ። ሰይድ እዚህ ጋር ጥሩ ነጥብ ስላነሳ ሶስት ነገሮችንም እያብራራል እንድትሄድ ነው። አሁን የአካልን ነጻ ማውጣት ላይ አንደኛው ለማናቸው የመጀመሪያ ደረጃ ፍርድ ቤት ስትል አሁን የት አካባቢ ነው? ይህንን በአጥቢያ በተለይ በድሮ ስነስርዓት ህግ ላይ ወይም በድሮ አጠራር ነው ስነስርዓቱ ግን አጠራር ላይ አጥቢያ በአሁን ደግሞ ክፍለ ከተማ ልንለው እንችላለን። ከነዚህ ጋርም ግልጽ እያደረግ ነው እንሂድ። ሌላኛው ደግሞ የ48 ሰዓት የሚለውንም አብረን በባለፈው ፕሮግራም እንዲሁም የተሞክሮ የክልልን አንስተን ነበር። አንዳንዴ ለምሳሌ ያህል ቅዳሜ ቢሆን ቅዳሜ ከከሳ በኋላ ችሎቶች አይሰሩም። እሁድ አለ ወይም ደግሞ ሰኞ በዓል ቢሆን እችንም ማብራራት ብናደርግበት። ሶስተኛው ደግሞ ዋስትና ነው። ዋስትናንም ስታነሳው ደግሞ እስኪ ዋስትናስ የሚባለው ምን ያህል ነው? ልክ እሱን አብረን እያብራራ ምን ያህል ነው የሚለው ይህንን ያክል ተብሎ የተቀመጠ የለም፣ ግን እንዴት ነው ሊሰጥ የሚችለው? ሰዎችስ ጠበቃ ባይኖራቸው የህግ አጋዣ አካል ባይኖራቸው እንዴት ነው መጠየቅ የሚችሉትንም እየዳሰስክልን እንድትሄድ ነው። አሰራር የተለያዩ ምድብ ችሎቶች በአዲስ አበባ ከተማ ውስጥ 10 ምድብ ችሎቶች አሉ። ምናልባት 11ኛው ክፍለ ከተማ ላይ እስካሁን አልተቋቋመ 10 ምድብ ችሎቶች አሉ። በዛ የያዘው ፖሊስ ባለበት ክፍለ ከተማ
accessible ስንል ተደራሽ እንዲሆን እሺ ተደራሽ እንዲሆን እዛ ያቀርባል ወንጋችን የመጀመሪያ ደረጃ ከተነ ስልጣን እንዳለው ነው አዎ ይሄ ለአሰራር እንዲመች ነው 10 ምድርች ይወጣል አዎ የተደረጉት ያኛው የያዘው ፖሊስ ጣቢያ ወይ ደግሞ የያዘው ማረሚያ ቤት ውስጥ ባለበት የሚያስችል ችሎት ያንን አካል ነጻ ይወጣል ክስ ማቅረብ ይችላል አዎ በክልሎችም አሁን ኦሮሚያ ክልል አዲስ በተሻሻለው አዋጅ በፊት ከፍተኛ ፍርድ ቤት ነበር የሚቀርበው አሁን የወረዳ ፍርድ ቤት ወይም በመጀመሪያ ደረጃ ፍርድ ቤት ከኦሮሚያ ክልል ማቅረብ ይችላል አሁን መጣቆቶ ሙከሮ ካለ ታነሳው አለ በዛ ደረጃ የሚቀርብ ነው ሌላው የዋስትና ጉዳይን በተመለከተ ያው እዚህ ውሃ ፓስፖርት ላይ ወይም ያን አካል ነጻ የመውጣት ክስ ላይ ቅድም ለማንሳት እንደሞከርኩት አንደኛ በዋስ አዎ ጎሰሷ ጋር ሳትገባ የመጀመሪያው ነው ጥሩ መልስ አስተከዋል ለምሳሌ የአውራጃ ምንለው ወይም ደግሞ አንድ አዲስ አበባና ድሬዳዋ ኮኔክ ፍለ ከተማ ፍርድ ቤቶች ናቸው ክልሎች ላይ ሲስመጣ ተመሳሳይ ነው ደቡብ ላይም ወይም ኦሮሚያም ወይም አማራ ወረዳና ከተማ ነክ የሚባሉ ፍርድ ቤቶች አሉ አሁን ለምሳሌ ኦሮሚያ ዋና ከተማ ላይ ወይም የኦሮሚያ ያንድ ዞን ከተማ የዞኑ መቀመጫ ያለች ፍርድ ቤት ካለ ከተማ ነክ ፍርድ ቤት ይኖራል ወረዳ ደግሞ ከሆነ የወረዳ ፍርድ ቤት ይኖራል ልክ የ አካል ነጻ መውጣት ጥያቄ ሲቀርብ ያው እንደዚህ አይነት ያጋጠማቸው ተመልካቾች ወይም ባለ ጉዳዮቻችን እነዚህን ተዋረድ ተጠብቀው ቀደም አክሰስ ቱ ያልከው ማለት ተደራሽነት ባለበት በእነዚህ ሂደቶች ላይ ያቀርባሉ ነው ቀደም ስታነሳተና በሁለተኛነት ደግሞ አብሮ እንዲታይ ማናቸውም ሰው ማግረብ ይቻላል ሲባል ለምሳሌ ሙስጠፋ እና ሰይድ ወንድማማቾች ከሆኑ በአድ ሰው ቢሆንስ እነዚህ ነገሮችን ይችላል ወይ ነው አሁን ጠበቃ ያው ክልና ይኖራል ተብሎ ስለሚታሰብ ነው በወንጀል ብዙ ጊዜ ላይ ደግሞ ተጠያቂ ማለት ያው ፈቃደኛ ሳይተ ነው የምትገበው መከራከር የምትችልበት ሁኔታ ነው ማናቸውም ሰው ስንል ተመልካቾቻችን ምጅታ እንዳይፈጥርባቸው እንዴት ነው ይኛውስ እና ሶስተኛው ደግሞ ቀድም ያነሳውን ታብራራው ያው እንግዲህ በጓንቋ ማናቸውም የሚመለከተው ሰው ሲባል ያ ሁሉም አላፊ አግዳሚውም የከሌ ጉዳይ ብሎ ማቅረብ ይችላል ማለት አይደለም ቤተሰቦች አሉ የሱ ጉዳይ መለከተኛል ወይም ለዛ ሰው ይመለከተዋል ተብሎ ምን እንደሆነ ተጠይቆ ጉዳዩን ከምን አንጻር እንደሚመለከተው አስረድቶ ያንን ማመልከቻ ሊያቀርብ ይችላል ይሄ ሊሆን የቻለበት ያ ሰው በጥበቃ ውስጥ ወይም ተይዞ ነው ያለው በራሱ ያንን አቤቱታ ማቅረብ አይችልም ስለዚህ ምንም እንኳን ከሱ ፍትሐብሔር ቢሆንም ውክልና እስኪሰጥ ወይም ያስኪመቻች ድረስ ሰው ታስሮ መቆየት የለበትም የሚለውን ከዛ እንደምታ ተነስተ ነው ህጉ ማናቸውም ሰዎች ይመለከተኛል የሚል ዘመድ ሊሆን ይችላል ወይም ተጠግቶ የሚኖር ሰው ከዛ ሰው ጋር የሚሄድ ሰው ግንኙነቱን ማስረዳት እስከቻለ ድረስ ማቅረብ ይችላል እንጂ ማንም ሰው ተነስቶ ይሄንን አቀርባለሁ ብሎ አለ ፍቃድ ስራውን እንዲሰራ ለመፍቀድ አይደለም ዋናው ደግሞ ምንድነው በስነ ስርዓት ህጉ ላይ አንቀጽ 58 ላይ እነዚህ ስጋ ዘምድና ያለባቸው ሰዎች የሚሉን እንዲታወቅም ነው አሁን አንተ ጥሩ ስያነሳው ሆነበት ማናቸውን ስንል ያው ፍርድ ቤት ላይ ጠይቃል በ58 በስነ ስርዓት ህጉ 58 መሰረት ወክልና ሊሰጣቸው የሚችሉ ሆኖ ከታሳሪው አሁን ተጠርጥሮ ከተያዘው ሰው ምንም አይነት ጥቅም ሊጠይቁ ማይችሉ ሰዎች እነዚህ ሰዎች የአካል ንጻነት የሚለው ማንሳት ይችላሉ ነው ወደ ሁለተኛው ነጥብ ላይ ደግሞ ስንመጣ እስኪ ዋስትናን ካንገጽ 19.6 አኳያ ያነሳው ነበር ይሄን ስታነሳው ጥሩ ተመክሮ ይሆናል ብዬ ማስበው አቃቤ ህግ ላይም ነበርክ ከደገና ደግሞ ጥብቅና ውስጥ ገብተ በተለይ እንደ ጸረ ሽብር ችሎት ላይ ተዋል ከዛ ሌሎች ብዙ ችሎቶች ላይም ተንቀሳቀሰል እነዚህ ችሎቶች ላይ አንዳንዴ የሚጣሉ ዋስትናዎችንም ያስየናቸው እንዴ አላኔ ለስ ሙስጠፋ ዋስትና ተሰጥቶት ግን ማይፈጸም ዋስትና አንዳንዴ ያጋጥማል በችሎታችን አካባቢ እነዚህንም ያነሳን ነው ያይባጩ እንግዲህ ይሄ የዋስትና መብት ማለት ያው በህግ ከተሰጡት ትላልቅ መብት ከሚባሉ የሰባይ መብቶች ውስጥ የሚካተት ነው ምክንያቱም ወደፊት በሚቀጥለው አንቀጽ እናየው አለ አንድ ሰው ክስ ሲከሰስ ነጻ ሆኖ የመገመት መብት አለው presumption of innocence አንድ ሰው ከወንጀል ነጻ እንደሆነ ሰው ወይም ወንጀል እንዳልፈጸመ ሰው የመገመት መብት አለው በዚህ መሰረት ተገምቷልም በዛ መሰረት ተከላክሎም ይሁን የአቃቤ ህግ ማስረጃ አቃቤ ህግ በክሱ ልክ ማስረዳት አቅቶት ያ ሰው ነጻ ሊባል ይችላል ዋስትና ተከልክሎ 2 አመት 3 አመት ለምን አንድ ወርም አይሆንም አላግባብ ታስሮ ስራውን አጥቶ የሚያገኘውን ገቢ አጥቶ ሞራሉ ተጎድቶ
ነጻ ቢባል ያ ሰው ጉዳት ደርሶበታል በሌላ መንገድ ተቀጥቷል ማለት ነው ያለ ጥፋቱ ስለዚህ የዋስትና መብት ትልቅ መብት ነው በቀል ሊታለፍ የሚገባው መብት አይደለም ሰው በዋስትና ወጥቶ ውጭ ሆኖ የሚከራከር ከሆነ መጨረሻ ላይ ነጻ ከተባለም ውጭ ነው የነበረው ብዙ ጉዳት አልደረሰበትም በመከሰሱ በመግሏላቱ ፍርድ ቤት በመመላለሱ ጉዳት አልደረሰበትም ዜሮ ነው ባንልም ጉዳቱ ግን እጅግ ይቀንስለታል በተለይም ደግሞ ለኛ ሀገር አሁን በጣም አንደኛ የፍርድ ቤት ስራ በራሱ ጊዜ የሚፈልግ ነው ሁለተኛ በእኛ ሀገር ደረጃ ደግሞ በቂ ዳኞች በቂ በጀት በቂ አቃቢ ህግ ተመድቦ ብዙ ችሎቶች ኑረው ቀጠሮዎች አጫጭር በማይሆኑበት ሁኔታ ዋስትና መብትን መከልከል ማለት በጣም ትልቅ መብት ነው የተጣሰበት ማለት ነው ያ ሰው ስለዚህ ዋስትና ትልቅ መብት ነው እንደቀድል ሊታለፍ የሚገባው አይደለም በተሞክሮ አንጻር ስናየው ግን አንዳንድ ጊዜ እንደቀልድ ትልቅ መብት እንዳልሆነ ነገር ሲታለፍ ይታያል እንደውም አንዳንድ በሰበር የተሻሩ ውሳኔዎች ጭምራሉ እዛ ላይ ሊነሱ የሚገቡ ቋሚ የመኖሪያ አድራሻ የለውም ተከራይ ነው በሚል የሚከለከል ሰው ነበረ የጎዳና ተዳዳሪ ነው ተብሎ ዋስትና የሚከለከል ሰው ነበረ አንድ ሰው ቋሚ የመኖሪያ አድራሻ ቢኖረው ንብረት ቢኖረው ቤት ቢኖረው አይጠላም ግን ተከራይቶ የሚኖረው አቅም ስላነሰው ነው በሚያገኛት ገንዘብ በአንድ ቦታ ተወስኖ መኖር አልቻለም አንድ ጊዜ አንዱ ሰፈር ይኖራል አንድ ጊዜ አንዱ ሰፈር ይኖራል በዚህ አይነት ሁኔታ ከአንድ ቦታ ወደ አንድ ቦታ ተዘዋውረው የሚኖሩ ሰዎች ይህ ሁኔታ ግምት ውስጥ ሳይገባላቸው ቀርቶ ቋሚ የመኖሪያ አድራሻ የለውም በሚል ሰበብ ብቻ ዋስትና የሚከለከልበት ሁኔታ አለ እንደዚሁም ደግሞ በሽብር መዝገብ የሚከሰሱ ሰዎች እናልባት እስኪ ሰይዶ ዲጋ እንመለስበትና ሽብር ላይም ብዙና ንሳር ብዙ ጊዜ ላይ የሚከለከልበትም አንዳንዴ በስንት ከስንት አንዳንዴ ድንገት ተጠርጥሮ የሚፈቀደላችሁ ሰዎች ወይ አንቀጽ መለወጥ ነው እናነሷለን መጀመሪያ ዋስትና የሚለው ምንድነው ወይ በባጭሩ መድህን ነው ላቶ እከሌ ወይም ለዩዘሩ ኮይ ወይ ለዩዘሪ ትከሌ ላይ አላማው ዋስትና ሲደነገግ ቅድም እንዳነሳው ዓለም አቀፍ ድንጋጌ ነው በኢትዮጵያ ደግሞ በህገ መንግስት ላይ ማስቀመጥ በጉልህ ማስቀመጥ ያስፈልገበት ዋናው ምንድነው ትልቅ የማትደራደርበት መብት ነው በስራ ዓለም ላይ ስታየው ግን አላኔ ይሄ መብት ሆን ተብሎ መነፈግ ያለ ይመስላል ቅድም አንተሩ ምሳሌ አንተ ያነሳው የጎዳና ተዳዳሪ ነው የጎዳና ተዳዳሪ ወይም አንድ የቀን ሰራተኛ አሁን ባለነው ሁኔታ የቀን ምን ያህል ያስገባል የሚለው ታሳቢ ማይደረግበት ሁኔታ ታያለ ሰጥቶ እንደመከልከል የሚያጋጥም ችሎቶች አሉ። አሁን ቅድም ያነሳውት ጎዳና ተዳዳሪ አንዳንዴ ካቅሙ በላይ 10000 ይባላል ወይም ደግሞ ተከራይ ይባላል የቤት ቁጥሩ ስለሌለ በተለይ ከመርማሪ ፖሊሶችና አንዳንዴ ደግሞ ክስ ቀርቦብን በሁለት አይነት መልኩ ስናየው ነው። ቅድመ ክስና ድህረ ክስ አለ። ቅድመ ክስ ላይ መርማሪ ፖሊስ የሚያነሳብህ ምክንያቶች መብትህን ህገ መንግስታዊ መብትህን የምንፈጋ አይነት ጥያቄ ይነሳል። አሁን ስነ ስርዓት ህጉ ላይ አንቀጽ 63 ላይ በግልጽ ዋስትና ሊያስከለክል የሚችልበት አሁን ደግሞ አንተ ልክ ማንሳት ይጀምርኩና እንመለስበታለን ያልኩትኝ የጸረ ሽብርን እንደ ጸረ ሙስና አንዳንዴ ደግሞ እንደ ግድያ ከባባድ የግድያ ወይም ምንብድና አይነት ወይም ደግሞ ተጠርጣሪው ላይያዝ ይችላል በልዩነት የተቀመጡ ሁኔታዎች አሉ። ግን አላማው ይሄ ነው ወይ ነው ዋስትና አላማው ምንድነው ለሚለውን ሲብታስገነዘብልን እንግዲህ ዋስትና አላማ ንጹህ ሰው ብዙ ጉዳት እንዳይደርስበት በተከሰሰ ሰው ላይ የሚደርሰውን ጉዳት መቀነስ ነው። ምክንያቱም ተከሶ በነበረበት ጊዜ ንጹህ ሰው ተብሎ ስለሚገመት ያ ንጹህ ሰው የሚደርስበትን ጉዳት መቀነስ ነው አላማው። ያ አላማ ደግሞ እንዲሳካ ነው መሰራት ያለበት። አሁን ያነሳቸው ምሳሌዎች አሉ። ምናልባት ከተፈጸመው ወንጀል አንጻር አንድ ሰው ገቢው በጣም ዝቅተኛ ከሆነ ገቢው ግምት ውስጥ ሳይገባ ለዚህ ወንጀል በቃ ይሄ ነው የሚመጥ ነው ብሎ 50 ሺህ ብር አስይዘህ ነው መውጣት ያለብህ ቢባል ያንን ማስያዝ አልቻለም በሌላ መንገድ ተከልክሏል ማለት ነው። ይሄ ሰው ዋስትናው ተከልክሏል። ስለዚህ እያንዳንዱ ሰው ከገቢው አንጻር በትክክል ሊመዘን ይገባል። ይህ ሲባል ደግሞ ምናልባት አንዳንድ ሰዎችም ደግሞ በዚህ አጋጣሚ ዝቅተኛ ከፍተኛ ገቢ ያላቸው ሰዎች ዝቅተኛ እንዲያስይዙ አይደለም ሊያስቀርበው የሚችል ነው መሆን ያለበት። ለአንድ ባለ ሀብት ምናልባት 50 ሺህ ብር ምንም ላትሆን ትችላለች 50 ሺህ ብር ዋትበላ በቃ ብሎ እሱ
ሊቀር ይችላል። ያው ምናልባት በፖሊስ ክትትል ምናምን መያዙ እንዳለ ሆኖ ማለት ነው። ስለዚህ መጨመር ያለበት ላይ መጨመር አለበት፣ መቀነስ ያለበት ላይ መቀነስ መቻል አለበት። ይሄ አላማውን ለማሳካት ማለት ነው። አላማው አንደኛ ንጹህ ሰዎች ቀደም እንዳልነው ንጹህ ሰዎች አላግባብ በእስር ላይ እንዳይቆዩ ለማድረግ ነው። በሌላ በኩል ደግሞ የተከሰሱ ሰዎች ሌላ ሰው ላይ በደል የፈጸሙ ወንጀል የፈጸሙ ሰዎች ናቸው ተብሎ ስለሚገመት እነዚህ ሰዎችን ቢያስቀርብ የሚችልም መሆን አለበት። በዛው ጠፍተው ደግሞ ሌላው ዜጋ ደግሞ ተበዳይ ወገን ደግሞ መጉዳት የለበትም። ተነጻጻሪ ነው ማለት ነው። ከሁለቱም አንጻር ማስቀረብም መቻል አለበት። ያ ገንዘብ ዋስትና በዋስትና ወጥቶ ሊያስቀርበው የሚችል መሆን አለበት። ከዛ ውጪ የዛንም ሰው መጠበቅ መብቱን መጠበቅም አለበት። ባጭሩ ማለት አላማው እኔ ልክ ላለብኝ ቀጠሮ ይና ክብሬ አንደኛ መከታተል እንዳለብኝ ያው ማስቀረብ ስትል ይህንን ይመስለኛል የተረዱት። ልክ አሁን እኔ ቀጣይ ቀጠሮ አለብኝ በዋስትና ነጥቶት አንዳንዴ በስራ አለም ውስጥ ላይ ስትሄድ ደግሞ አሁን ጥሩ ነገር ካነሳኸው ነጋዴ ያለ እንዲሁም ልክ አንዳንድ የአሜሪካ ሉሎች ስታያቸው የአሜሪካ ሕግ ላይ አንዳንድ ሀገሮችንም ተሞክሮ ስታይ እንበልና አንድ የመንግስት ሰራተኛን ብር አሲስ ብንብትለውና ማረፊያ ቤት ቆይ ብትለው ለየቅል ናችሁ። ምክንያቱም ምን ያህል አንድ ነጋዴ ደግሞ ማረፊያ ቤት ቆይ ከምትለው ብር በምንም ያህል ከፍሎ ደግሞ የተሻለ ነገር ላይ መሄድን ሊያስብ ይችላል። ማለት ኢኮኖሚ ስለሚያስብ ነው። ልክ ይህንን ካመዛዘን አሁን ተነጻጻሪ ባልከው ሁኔታ ላይ ዋስትናም ስንለው አንዳንዴ ለመጥፊያ ልክ ፍርድ ቤት በዋስትና ሲፈቅድ እዚህ ጋር ተጎጂ አለ እንበልና ግጭት ነው ብለን ብናስብ ወይም ደግሞ ደብድቦ የመጣ ሰው ቢሆን ልክ አይ ያስያዝኩት እኮ ብር ነው ስለዚህ ብሩ ይቅለጥ ብሎ የሚቀር ሰው ታያለ። ያም እንዳይሆን ነው ትልቁ አላማው። ግን ምንድነው ቀጠሮውን አክብረ በተፈለግ ሰዓት ላይ በህግ አግባብ ላይ እንድትቀርብ ነው። አንዳንድ ሰዎች ድንገት አጋጥሞ ከሆነ በቃ ዋስትናው ገንዘብ ይሁንልኝ ብሎ የሚያስቡ አሉ። ይህ ማለት የተተኸው እንደርት ለዳኛው ነው። ልክ ዳኛው ሲኬድ አንዳንዳኞች ከመስሪያ ቤት አልጽፍ የሚሉ ሰዎች አሉ። የሰው ዋስትና በተለምዶ ብዙ ጊዜ ተመልካቾችም ያነሱታል። የሰው ዋስትና ሲባል ሙስጠፋ ለሰይድ ነው። ምክንያቱም እኔ አሁን ሊብሬ ካለኝ የመኪና ሊብሬ ለአንተ ላስይዝ እችላለሁ፣ አሊያም ደግሞ ከመስሪያ ቤቴ ደሞዝን ጠቅሼ አንተን አስመልክቶ ዋስትና ሆናል። አንተ ለእኔ ደግሞ የቤትህን ካርታም ደግሞ አስይዘን ቢሆን ይችላል። እንዲህ አይነት ነገሮች ሲደረግ አጥፊው ወይም የተጠረጠረው አካል ቀጠሮዎችን አቅርቦ ወይም አክብሮ እዛ ቦታ ላይ መገኘት እንዳለበትና ተጎጂ ደግሞ ወይም በዚህ ጉዳይ ላይ ተጎድቻለሁ የሚካካል ወጣ የሚለውንም ለማስቀረትም ነው። ና አንድ ይሄ ነው። ቅድም ንጽ አብረስ ስታነሳት ድንገት ወደ ኋላ ብመልስም 48 ሰዓት ላይ በባለፈው ሳምንት በነበረን እንትን ላይ የክልልን አንስታል መከበር አለባት። አሁን አንዳንድ እንደ ከተማችን ስንሄድ ቅዳሜ ከሰዓት የሚያዙ ሰዎች አሉ። ቅዳሜ ከሰዓት ከተያዙ የግድ እሁድ ይቀርባሉ ማለት አይደል? እንደውም አሁን አዲስ አበባ ላይ ጥሩ ነገሮች እናያለን። አርብ የተያዙ ሰዎች ቅዳሜ ጠዋት ይቀርባሉ። ምክንያቱም ፖሊስ እያደረገ ያለው ምርጥ ነገር በዚሁ አጋጣሚ መደነቅም ስላለባቸው ነው። አንዳንድ ክፍለ ከተማ ላይ ያሉ ፖሊሶች አርብ የተያዘን ግለሰብ ቅዳሜ ጠዋት ያቀርባሉ። ቅዳሜ ይቀርቡ የዋስትና መብት። ሰኞ በዓል ደግሞ ሊሆን ይችላል፣ ወይም ደግሞ ከአቅም በላይ የሆነ ችግሮች ካሉ ግን የግድ 48 ሰዓት አልተከበረም ወይ ተጣሰ ብለን እናለ ተጣሰ ልንል የምንችለው ምቹ ሁኔታዎች ባሉበት ሁኔታዎች ነው። ባለፈውም ስታነሱ አንደኛው የቦታ ርቀትን አስተዋል። ከእንደገና ደግሞ አሁን ያነሳ ናቸው ሁኔታዎች ካሉ ወደዚህ ነው የሚሆኑና ይሄ መታወቅ አለበት። አላማው እንግዲህ ዋስትና ይሄ ነው ካለን እንዴት ነው የሚሆነውንስ የሚለውን ደግሞ ከገጠመኝ ጋር እያነሳን እንሂድ። እንግዲህ ይሄ ዋስትና ብዙ ጊዜ አሰራር ላይ ስለ ሰው ዋስም አንስተሃል። አሰራር ላይ የሚታዩ ክፍተቶች አሉ። በተለይም በክልሎች ላይ የሰው ዋስትና በሚሆንበት ጊዜ ያንን ሰው አስሮ በግድ እንዲያቀርብ የማስደረግ ሁኔታ የሚታዩ ሁኔታዎች አሉ። ማለት እንዴት ነው? እስኪ አስሮ ስትል ግልጽ እንዲሆንልን እንዴት ነው? ያንን በዋስ የሆነውን ሰው ዋሱን አህልና አንተ መታሰር አለብህ ያ እስኪ ቀርብ ያ ጥፋተኛው ሰው እስኪ ቀርብ ድረስ ያንን ሰው አስሮ ቤተሰብ ደግሞ የእሱ እንዲያ አፈላልጉና አቅርቡለት ወንጀለኛው በቀረበ ጊዜ ይለቀቃል። እንደ መያዣ ማለት ነው። መያዣ የሚያደርጉበት ሁኔታ አለ። ይሄ አግባብ አይደለም። ምክንያቱም ዋስትና ግምት አለው። 5000 ብር ለሚሆነ ግምት ወይም 5000 ብር የሚበላ ሰው ደግሞ ወይም ለ5000 ብር ልብሬውንም ካርታውንም አስይዙ ከሆነ እሱ የሚቀጣው እስከ 5000 ብር ድረስ ነው። እስከ 5000 ብር ድረስ ለሆነ ኃላፊው ነው አልያ ሰው 5000 ብሩ ለመንግስት ያስገባል። ያንን አካል ግን ፖሊስ ነው ተከታትሎ ሄዶ መያዝ ያለበት እንጂ የሰው ዋስ ከሆነ የትም ጉድጓድ ቢገባ እኔ አቀርበዋለሁ ማለት አይደለም። ያዝም ደግሞ እስኪ ትመልስልኛል ትመልስበታለ። በተለምዶ የህግ ተቋማት ነው ሲል የሰው ዋስትና ይላሉ።
ከዚህ ከተማ ላይም አለ እንግዲህ ፖሊስ መጥሪያ ሲያመጣ የመጀመሪያ የሚደውሉ አንተ ለኔ ከነበርክ አንተ ጋር ነው የሚደውሉ። ልክ እንደ ፖሊስ ተከታት ለምታቀርበው አንተ ነው። ህጉ ግን እንደዛ አይደለም። ስነ ስርዓት ህጉ ላይ ምን ሁለተኛውን ያነሳው አሁን ጥብለ ያለ ድንገት ራሱን ይቻለ ፕሮግራም ስለምንሰራበት ዋስትና እስከምን ያለው በመስሪያ ቤት ቅጥር ላይ ያለ ከእንደገና ደግሞ ሙስጠፋ ለሰይድ ሰይድ ለሙስጠፋ ዋስትና ሲሆን እስከምን ያለው ህጉ የፍትሐብሔር ህጉ ላይ ዋናው ውስጥና እናነሳዋለን። አሁን ከወንጀል ህጉ ላይ ከስነ ስርዓት ህጉና ከህገ መንግስቱ አጋጣሚ ሁለቱ ያው ሶስቱም ተያያዥ ስለሆኑ እነዚህን እያነሳ ነው። እና አንተ ካልከው ላይ መያዣ ነው ማለት ነው ብዙ ሰዎች የሚያስቡት። በቃ ፖሊስ በተለይ ክልል ላይ እኔም ደቡብ ክልል በነበርኩበት ሰዓት ጣቢያ አስቀምጧቸውን ሂድ አምጣ፣ አንተ ካላመጠ ያኛውም ሰውዬ ዋሱም ተይዞ ለዋሱ ደግሞ ሌሎች ሰዎች ይሄዳሉ። ምንለቅላችሁ ሶስተኛውን ሰውዬ ስታመጡት ምን አይነት ምነ እስኪቀጥል ካቁበት ነው። እና እንደዚህ ሰዎችን የሚይዙበት አግባብ አለ? ይሄ አይደለም አንደኛ፣ የሰው ተብሎ ግምት የሌለው መሆን የለበትም። ምናልባት አንዳንድ በጣም ቀላል ወንጀሎች ሲሆኑ ነው እዛው በፖሊስ ጣቢያ በዋስ ሊለቀው ይችላል። በጣም ይህን ያህል ብዙ የሚካበድ ነገር ከሌለው ነው። ከዛ ውጭ ከሆነ ግን ያው ፍርድ ቤት ቀርቦ በፍርድ ቤት ነው በዋስ መለቀቅ ያለበት። በፍርድ ቤት በሚለቀቅበት ጊዜ ደግሞ ግምት አለው ማለት ነው። የ5000 ብር ዋስ አቅርብ፣ የ1000 ብር ዋስ አቅርብ፣ የ10000 ብር ዋስ አቅርብ ተብሎ ነው የሚጠራው። ያ ሰው ልብሬውንም ሲያስይዝ፣ ካርታውንም ሲያስይዝ፣ ወይም ከመስሪያ ቤቱ ደሞዙን አጽፎ ሲመጣ ለተጠቀሰው ገንዘብ ያክል ነው ዋስትና ይሆናል። ለ10000 ብር ዋስ የሆነ ሰው 10000 ብር ይከፍላል ማለት ነው። 10000 ብሩ ለመንግስት ያስገባና ያ ጥፋተኛ የተባለው ሰው ግን ወይም ደግሞ ተጠርጣሪው ፈልጎ የመያዝ የፖሊስ ስራ ይሆናል ማለት ነው። በዚህ በታጣበት ያለውን ኢንኮንቪኒየንስ ወይም ደግሞ የተፈጠረውን ችግር ወይም በዚህ ውጣ ውረድ ውስጥ ለተፈጠረው ክፍተት ደግሞ ያ ዋስ ለዋስ ለሆነበት ገንዘብ ተቀጧል። እስከተቀጣ ድረስ ሰውየው ጠፋ ተብሎ ዋሱ በአካል የሚያዝበት ወንጀል ሳይፈጽም ማለት ነው። መያዝ ያለበት ሰው በወንጀል የተጠረጠረ ሰው ነው። ዋስ ሲሆን ግን ዋስ መሆን ወንጀል አይደለም ሲጀመር፣ ህጋዊ ተግባር ስለሆነ ነው የሆነው። ያንን ኃላፊነቱን ካልተወጣ አቀርባለሁ ያለበትን ነገር ካላቀረበ ደግሞ በዛ ግምት ልክ ያው ሰዓታችንም ከር ወደ ረፍት እንመለስና ሁለት ነገሮችን እናነሳለን። አንድ ካልተወጣ ምንድነው ቅድመና ድህረ ላይ አልሆንምስ የማለት መብትስ አለ የለም? ዋስኝ ሁኛለሁ ዋስትና ማውረዝ እችላለሁ አልችልም የሚለውን ደግሞ ከረፍት መልስ የምንዳስሰው ይሆናል። ውድ ተመልካቾቻችን ርቃችሁ አትሄዱ፣ ከረፍት መልስ እነዚህ ነጥቦች እንዳስሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን ያው ከረፍት ተመልሰናል። ከረፍት በፊት ላይ እየዳሰስን የነበረው ዋስትና ነው። እንግዲህ ሁለት ነጥቦችን ቅድመ ዋስትና የምንላቸውን በተጠረጠረ ጊዜና መደበኛ ክስ በቀረበበት ጊዜ፣ ሌላኛው ደግሞ እኔ ለአንተ ዋስትና ኮንኩኝ አንተም ደግሞ ለእኔ ዋስትና ኮንዞ ዋስትናዬን ማስነሳት ትችላለህ አልችልም። ዋስትናስ ደግሞ ብዙ ጊዜ ላይ ችሎት ላይ በ78 እና በ79 መሰረት ስነ ስርዓት ህግን ጠቅሶ መርማሪ ፖሊስ ወይም ደግሞ አቃቢ ህግም ክስ መደበኛ ክስ በቀረበበት ሰዓት ላይ እነዚህ ነገር ተከብሮ ይባላል። አንተ አሁን እያነሳው ጥሩ የነበረው ነጥብ አለ። ከረፍት በፊት እኔ ለአንድ ሰው የ20000 ብር ዋስትና ሆኜ ከሆነ ከዛ በላይ ነው የሚሆንብኝ ወይስ እነዚህ የሚሉትን ደግሞ እስኪ እያየናቸው እንሂድ። እንግዲህ ዋስትና አንድ ሰው ያው እንዳልነው ቅድም ሳብራራው እንደነበረው ለዋስትና ለገባለት የገንዘብ መጠን ያክል ነው ኃላፊ የሚሆነው ተጠያቂ የሚሆነው። ይህንንም ደግሞ ለምሳሌ 10000 ብር ድረስ 10000 ብር ዋስ ሆኖ ከመስሪያ ቤቱ አጽፎ 10000 ብር ዋስ ፍርድ ቤት የወሰነውን 10000 ብር ከፍላለው ብሎ ነው ቃል የገባው ማለት ነው። ያንን አጽፎ ካስገባ በኋላ ያ ሰው ካልቀረበ ፍርድ ቤቱ ለዋስትና የተባለው ገንዘብ ለመንግስት ይግባ ብሎ ትእዛዝ በሚሰጥ ሰዓት ወይም ደግሞ ያ ሰው 10000ውን ነው በ10000 ነው ተጠያቂ የሚሆነው ማለት ነው። 10000ውን ይከፍላል። በዚህ መሀል ግን ከፈለገ እሱ ያንን ተጠርጣሪ አቅርቦ ለፖሊስ አስረክቦ ዋስትናውን ማውረድ ይችላል። ዋስ የሆነው ሰው አቅርቦ ግዴታውን ከተወጣ በኋላ ከዚህ በኋላ ግን መቀጠል አልፈልግም ብሎ
ዋስትናውን ማውረድና ያ ሰው ሌላ ዋስ እንዲደረግለት ማድረግ ይችላል። ይሄንን ማውረድ ይችላል፣ ዋስትና ይውረድልኝ ብሎ አቤቱታ ማቅረብ ይችላል። ግን ይሄንን አዚህ ጋር ደግሞ ለምሳሌ አብረን ማየት ያለብን አንደኛው ፍርድ ቤቶች ላይ ያው ዳኝነት ቦታ ላይ ስትሆን ሁለቱ ነገሮች ዋስትና ሲሰጥ አንደኛ የብር 10 ሺህ ወይም ደግሞ የብር እንደዚህ ያክል ያው ምሳሌ ነው የምናነሳው ብሮቹን 100 ሺህ የሚባልባቸው ሰዎች ሊኖሩ ይችላሉ። ከዛ በላይም ሊባል ከዛ በታችም 10 ብርም ሊል ይችላል። ሰውየውን የመጀመሪያው አላማው የተጠረጠረበትን ጉዳይ ወይም ክስ ቀርቦበትም ከሆነ ፍርድ እስከሰጠ ድረስ ባሉት ቀናቶች ላይ የፍርድ ቤቱን የቀጠሮ ቀናትና ሰዓትን አክብሮ ይገኛል አይገኝ የሚለው መድን ወይም ዋስትና ሆነ የምትገባበትም ነው። ይህ ሲያደርግ አንደኛው አማራጭ በገንዘብ ሊል ይችላል። የገንዘብ ዋስትና ብር እንደዚህ ያስይዘ ከዋስትና ወይ ከማረፊያ ቤት እንድትወጣ ይላል። ይህን መፈጸም ካልቻልክ ደግሞ ማረሚያ በጊዜ ቀጠሮ ሆነ እንድትከታተል ብሎም ያስቀምጥበትም ነው። ሌላኛው ደግሞ አንዳንዴ እንደዚህ ካርታ ምናምን ሊደልክ እንደዚህ አይነት ድረስ ሲደረግም ያ እንደ ጉዳዮቹ ስብስብነትም ነው። አንዳንዴ በጣም አደገኛ ሰው ከሆነ ካርታ ቤት ያለው እንደዚህ ሂደት አሲዝ ብሎ ሊያስቀምጥ ይችላል። ወይም ደግሞ ሊብሬ የሚባለውን የመኪናን ሊብሬ እሱንም ደግሞ አሲዝ ብሎ ሊያስቀምጥ ይችላል። ባልከው ሁኔታ ላይ ሲሆን ልክ ግለሰቡ ፍርድ ቤት ላይም ይህ አማራጭ ይቻላል። ጣቢያ ላይ ብቻ ሳይሆን ፍርድ ቤትንም በተመሳሳይ እኔ ሰይድ ለሙስጠፋ ዋስትና ሆነ እኔ ላይ አመኔታ ባጣህ ጊዜ ነው ልክ ይሰወራል፣ ይሸሻል፣ እኔን ተጠያቂነት ያስከትልብኛል ብለህ ካሰብክ ይህ በወንጀል ችሎቱም ነው። በተመሳሳይ በፍትሐ ብሔርም ለእኔ ለደሞዝ ተቀጥረ ዋስትና ስቀጠር ለእኔ ከነበርክ ይህንን መርህንም መከተል ትችላለህ። እና እስኪ ካቆምክበት በዚህ ነጥቦች ላይ አንሳቸው። ያንን ሰው አቅርቦ ወይም ደግሞ ገንዘቡ ተመን ያለው ከሆነ ለምሳሌ 10 ሺህ ብር ተብሎ እሱ ልብሬ ከሆነ ያስያዘው 10 ሺህ ብሩን አስይዞ ልብሬውን መቀበል ይችላል። ብሩን መጠኑን ካስያዘ ማለት ነው። የገንዘብ እንዲሆን በሰው የነበረውን በገንዘብ እንዲቀየርለት ማስደረግ ይችላል። እንደዚሁም ደግሞ አንድ ሰው ያንን ሰውን ካቀረበው ዋስትናውን ከኔ ወደ ሌላ ይቅር ማለት ይቀየርልኝ ማለት ይችላል። በሌላ መንገድ ደግሞ የተባለውን ገንዘብ በገንዘብ ያ ዋስ ሳይሆን ራሱ ተጠርጣሪውም አስይዞ ከሌላ ያለው ዋስትና እንዲወርድም ያ በሰው የነበረው ከመስሪያ ቤት ደብዳቤ ተጽፎ የነበረው እንደዚሁም ደግሞ ያ መስሪያ ቤት ሰራተኛው ከዚህ በኋላ ለቋል ወይም ደግሞ መስሪያ ቤቱ ተዘግቷል ሲጽፉ ደብዳቤ እናሳውቃለን ስለሚሉ ያሳወቁ ከሆነ ለፍርድ ቤቱ ማለት ነው። ለፍርድ ቤቱ ከኔ ጽፈን ነበረ፣ ሰራተኛው ግን ከዚህ በኋላ መስሪያ ቤታችንን እየለቀቀ ስለሆነ ወይ ከአዲሱ መስሪያ ቤት ሌላ ይጻፋል፣ ወይ ደግሞ በዛ ምትክ ሌላ ሰው ወይም ደግሞ በገንዘብ እንዲሆን ይደረግለታል ማለት ነው። ያሉት በዋስትና ላይ እንግዲህ በማስያዝ ላይ ወይም ሰዎች በመቀየር ጉዳይ ላይ እነዚህ ነገሮችን ነው የምናነሳቸው። ጥሩ ነጥብ ነው የዳሰስ ነው። እና ያው ውድ ተመልካቾቻችን ያው ፕሮግራማችንን እያያችሁ በክልልም በፌዴራል ከተሞች ላይ ያላችሁም እነዚህ ነገሮች በጣም ግንዛቤ ልትይዟቸው ይገባል። በተለይ አንዳንድ የህግ አካላት ይህ ህገ መንግስታዊ መብቶቻችሁን ሲጥሱባችሁ እነዚህን ግንዛቤዎች ይዛችሁ በአቅራቢያችሁ ላሉት ተቋማት ለጸጥታ አካላት አሊያም ደግሞ ለፍርድ ቤት ሁለት ነጥቦችን ትቶ ከእረፍት በፊትም አንስተናል። አንደኛው የአካል ደህንነትን ማስጠበቅ፣ ሌላኛው ደግሞ በተከሰስንበት ጉዳይ ላይ ዋስትና ማያስከለክል ከሆነ ህገ መንግስታዊ ማያስከለክሉ የሚባሉትን ለምሳሌ ያህል የስነ ስርዓት ህጉ ላይ አንቀጽ 63 ላይ በግልጽ አስቀምጦቻል። የቅጣት ጣሪያው መነሻው ከ15 ዓመት በላይ የሆነ አንዳንዴ ደግሞ ልክ የዋስትና መብት ማንልበት የጸረ ሽብር ቅድም ሰይዶ ጀምረው ነበረና የጸረ ሽብር ላይ ያው የምርመራ ሂደቱም አለ። ከእንደገና ደግሞ በልዩ ሁኔታ ላይ በመኪና ግጭት ሆኖና ከአንድ ሰው በላይ ወይም ልክ የተቀመጥ ማለት ግጭት የግጭት ስንል አካላዊ ጉዳት ብቻ ሞትን ካስከተለ አንዳንዴ ደግሞ በመኪና ግጭት ላይ ደግሞ አንድ ሰውም ሞቶ ግን ለምሳሌ እኔ ያለኝ መንጃ ፈቃድ እኔ ባጃጅ ማሽከረከር በሆነና በፊቱ ላይ የህዝብ ነው በሚባለው ሂድ ስቴፕ ላይ ሆነ እነዚህ አውቶሞቢሎችን ወይ ባጃጅ ደንብ ከጣሰ ማለት ደንብ ከጣሰ ደንብ ቁጥር ዜብራ ላይ ሊሆን ይችላል። አዎ ደንብ ቁጥር 208 ላይ 08/2003 እና 10/74/2010 የሚባለው እነዚህ አዋጅና ደንቡን ከጣሰ ግልጽ ደንብ ከጣሰ የዋስትና መብት ሁሉም ዋስትና መብት አለኝ ማለት አይደለም። ኤክሰፕሽናል ሁኔታዎች አሉ። በ67 መሰረት ደግሞ ብዙ ጊዜ ችሎት የሚያጋጥመን ተጠርጣሪው
ወጥቶ ምስክሮችን ያስፈራራል፣ ተጠርጣሪው ከሀገር ይሸሻል፣ ተጠርጣሪው ተብሎ አሳማኝ ምክንያት ከቀረበ ሙሉ መብታችን ቢሆንም መብታችን ደግሞ በልዩነት ይነፈጋል እና መብት አለኝ ብለህ ሲሆን መብቶቻችን ግን ማይጣስ የማይስተባበሉ ከሆነ ግን በህግ አግባብ መጠየቅ እንችላለን የሚለውን አንስተናል። ጥሩ ነገር ደግሞ ያነሳ ነው ደግሞ ከመስሪያ ቤት በማጻፍ ከመስሪያ ቤት ከተጻፈን በኋላ ደግሞ እንዴት ነው የዋስትና መብት መጠየቃለን። እነዚህ ነገሮች ሆነው ለምሳሌ አንድ ተጠርጣሪ እነዚህ ነገሮች ሆነው ብለን ብናስብና ቀጠሮ አላከበረን ብንል፣ ቅድም ጥሩ ምሳሌ እያነሳን ከነበረው 10,000 ብለን በዝቅተኛው ብንወስደው 10,000 አስይዞ የወጣ ሰው በተባለው ቀጠሮ ባይቀርብ ምንድን ነው የሚሆነው? በተባለው ቀጠሮ ካልቀረበ እንግዲህ ሰው የማይቀርብበት ምክንያት ከችሎት ወይም ከዛ ለመቅረት ስለፈለገ ብቻ አይደለም። በቂ ምክንያቶች ሊኖሩት ይችላሉ። ለምሳሌ በሀገር ውስጥ አሁን በየጊዜው በሚከሰቱ ሁኔታዎች የትራንስፖርት መቋረጥ ሊኖር ይችላል። አንዳንድ ረብሻዎች ሊኖሩ ይችላሉ። አሁን ባለው በሀገራችን ጦርነት ምክንያት ለምሳሌ ከክልል ወደ አዲስ አበባ የሚመጣ ቢሆን ወይ ከአንድ ወረዳ ወደ አንድ ወረዳ በስራም ሄዶ ሹፌርም ነው ዘመድ ጥየቃም ከሄደ በኋላ መምጫ ትራንስፖርት ካላገኘ በቂ ምክንያት ነው ያንን ባስረዳ ጊዜ። ለዚህም ነው ቀጥታ ፍርድ ቤቶች አሁን ችሎቶች ላይ ሲታዘዝ ገንዘቡ ለመንግስት ገቢ ይሁን አይባልም። ቀጥታ መጀመሪያ ምንድን ነው የሚደረገው? ያልቀረበበትን ምክንያት ይዞ እንዲቀርብ ፖሊስ እሱን እንዲያቀርበው፣ እሱ ደግሞ በእለቱ በቀጠሮ እለት ያልቀረበበት ምክንያት እንዲያቀርብ ይባላል። ከዚህ ውጪ ታሞ ሊሆን ይችላል፣ ሌሎችም በቂ ምክንያቶች ሊኖሩ ይችላሉ። እንግዲህ በቂ የሚባሉ ምክንያት ካለው ያ ምክንያት በቂ ነው አይደለም የሚለው በችሎቱ የሚመዘን ሆኖ፣ ግን የዛን እለት ያስቀረው ምክንያት ካለው ለቅሶ ሊሆን ይችላል፣ የመንገድ መዘጋጋት ሊሆን ይችላል፣ ድንገተኛ ህመም ሊሆን ይችላል፣ ድንገተኛ ህመም ሊሆን ይችላል፣ ድንገተኛ መንገድ መዘጋጋት አሁን የሚታወቅ ከሆነ ቀድሞ መነሳት ምናምን ተብሎ ምክንያት ሊሰጠው ይችላል። በቂ ምክንያት ላይሆን ይችላል። በድንገት ግን አንድ ትልቅ መኪና ወድቆ ወይ በሆነ ምክንያት ያንን መንገድ ከዘጋጋው ያ ሰው በትራንስፖርት እየተጠቀመ ከሆነ ከዛ ወርዶ ገና በእግሩ የሚሄዳቸው መንገዶች ስላሉ በሰዓቱ ላይ ደርስ ይችላል። እንደዚሁም ደግሞ መኪና የሚያሽከረክር ሰው ከሆነ ቢያንስ የእሱ መኪና እዛ ጥሎት መሄድ ስለማይችል ያ እስኪነሳና መንገድ እስኪከፈት መቆየት ይኖርበታል። በአጠቃላይ ግን ምክንያት ካለው የቀረበበት ምክንያትን ማስረዳት ከቻለ አሳማኝና በቂ የሆነ ምክንያት ነው የሚለው ስለ ስርዓቱ ና በቂ ምክንያት ካቀረበ ያ ገንዘብ ለመንግስት ገቢ አይሆንም። ግን ችሎቱ የሰጠውን ቀጠሮ በዋስትና ወጥቶ ሳያከብር የቀረ ከሆነ አሳማኝና በቂ ምክንያት ካላቀረበ በገንዘቡ ለመንግስት ገቢ እንዲሆን ተብሎ ያው በፍርድ ቤቱም የዋስትና መብት የማጣት መብቱ ሰፊ ነው። ሙሉ ለሙሉ ቀጥታ ቁርጥ አድርጎ ከዚህ በኋላ ዋስትና አይፈቀድለትም ባይባልም ገንዘብ ግን ያስያዘው ለዋስትና ያስያዘው ገንዘብ ለመንግስት ገቢ ከሆነ በኋላ እሱ ታማኝ ነው ችሎት ሰዓት ያቀርባል ተብሎ የሚጠበቅ ሰው ስላልሆነ ለሁለተኛ ጊዜ ሸሪዓ አማናን አልተወጣም እንደማለት ነው የሚያስቀምጠው። በቀጣይ ማረሚያ ቤት ሆኖ እንዲከታተል የሚባልበት ትዕዛዝ ነው በብዛት ያለው ችሎቶች የሚሰሩበት ማለት ነው። በልዩነት ሁኔታ ግን አንዳንድ ዳኞች ምን ሊያደርጉ ይችላል? ቀድሜ የጠራው 10,000 ከነበረ የተሻለ ዋስትና ሊያደርጉ ይችላሉ። ልካሁን ጥሩ ነጥብ ቅድም ስታነሳው ይከለከላል አብሶሉት ሊም ባይሆን ግን በአብዛኛው ስንሄድ በቃ ፍጹም አይነው በቂ ምክንያት ካልሆነ ብሎ ከተታ የሚያሰብ የጊዜ ቀጠሮ ማቆያ እንደ ፌዴራል አሁን አዲስ አበባ ላይ ስናይ ቂሊንጦ ነው ያለው። ወደ ቂሊንጦ ማቆያ ላይ እስከ ጊዜው ድረስ እንዲቀመጥ ይደረጋል። ከዛ ሆኖ ችሎቱን የሚከታተልበት ሁኔታ ነው የሚፈጠረው። ገንዘብ ከሆነ ያው ገንዘቡ ሙሉ ወደ መንግስት ፋይናንስ ይገባል። ከዛ በኋላ ደግሞ ሌሎች አማራጮች ከሆኑ ደግሞ ያው የዳኛው ሁኔታ ነው። አንዳንዴ ደግሞ የሚያጋጥመን አለ ተመልካቾቻችን፣ ይህ ቅድሚያ እንደ ያው ፌዴራል ከተማ ላይ ስታየው ያው ሁለት ችሎቶች ነው ጊዜ ቀጠሮ የምትቀርበው። አንድ የመኪና ግጭት ያደረሰ ግለሰብ ብናስብ ከአስሩ አሁን 11 ክፍለ ከተሞች አሉ። በአንደኛው ችሎት ቀርቦ ከሆነ የመጀመሪያው ከተማ ነክ ፍርድ ቤት ላይ የሚያስጠራ ዋስትና አለ። ከዛ በኋላ ደግሞ ድህሪያ ቅድም ስንል ይሄ ቅድመ ነው ጊዜ ቀጠሮ የምንለው ችሎት ቅድመ ነው። ድህሪያው ላይ ደግሞ መደበኛ ክስ ተከፍቶብህ መደበኛ ፍርድ ቤትም ደግሞ ዋስትና ጥራ ትባላለህ። አንዳንድ ተመልካቾች ወይም የሚያነሱልን ጥያቄዎች ወይም በችሎት ሂደት ላይም ደግሞ የሚያጋጥምህ ምንድን ነው? በቀደመው ፍርድ ቤት ላይ የዋስትና መብት አስከብተ ተብያለሁ፣ ስለዚህ አሁን እንዴት ሁለት ጊዜ እጠራለሁ ይላሉ እና ይህ ትክክል ነው? ይሄ እንግዲህ ያው የተለያዩ ፍርድ ቤቶች ስለሆኑ ነው ብዙ ጊዜ
ብዙ ሰዎችን የሚያደናግር ነገር ነው። በጊዜ ቀጠሮ ችሎት ላይ ሲቀርብ ምናልባት እዛው ፍርድ ቤት ከተከሰሰ አንዳንድ ዳኞች ያንን መዝገብ እዛ ያያይዙና ሁለተኛ ዋስትና መጥራት ሳያስፈልግ ማጣመር ነው ሁለት አጣምረው ማለት ነው። እሺ አጣምረው ሁለተኛ ዋስትና ማያያዝ ሳይፈልግ ማስያዝ ሳይያስፈልገው በዛው የሚከታተሉበት ሁኔታ አለ። አዎ እዚህ ጋር ተላቋርጥህና አሁን አንዳንድ እንደ ፌደራል ፍርድ ቤቶች ላይ ይሄ ነገር አዳጋች ነው። ክልሎች ላይ ኦሮሚያም ደቡብም ካየህ ብዙ ጊዜ ላይ ጊዜ ቀጠሮውንም መደበኛውንም የሚያየው እዛው ራሱ የወረዳ ፍርድ ቤት ወይም የከተማ ፍርድ ቤቶች ናቸው። እንደዚህ ሲሆን ካሁን ያልከውን ተመልካቾቻችን መብታቸውን ማስከበር ይችላሉ። ከዚህ ቀደም እዚሁ ችሎት ላይ በመዝገብ ቁጥር እንደዚህ አለ ከተባለክ መደበኛ ክስ ሲመጣ ራሱን ይቻለ መዝገብ ስለሚሆን ሁለቱ ተጣምሮ ወይም ቅድም ማያያዝ ያለውን አያይዞለት ሊያልፍ ይችላል። ፌዴራል ፍርድ ቤት ከተሞች ላይ አሁን አዲስ አበባ ላይ ጉለሌ ከተማ ነክ ብትቀርብና በኋላ ደግሞ መናገሻ ምድብ ፌዴራሉ ላይ ብትቀርብ እነዚህ እንዴት ነው? ይሄኛው በአዲስ አበባ በተለይ ከተማ ነክ ከቀረበ ምንም ማድረግ አይቻልም። እኔ ለማንሳት ብዙ ጊዜ አሁን ለምሳሌ አራዳ ምድብ ችሎት የጊዜ ቀጠሮ በብዛት እዛ ነው የሚቀርበው። እዛው አራዳ ምድብ ችሎት የሚከሰሱ ሰዎች እንደ ዳኞቹ ሁኔታ ነው። እኔ እንግዲህ ከገጠመኝ ለጉዳዮቹ ነው። አሁን አራዳ ስንል ፌዴራል አዲስ አበባ ላይ ብዙ ተመልካቾቻችን ያው ክልል ላይም ባህር ማዶም ያሉ ተመልካቾቻችን ስላሉን አሁን አዲስ አበባም አስሩ ክፍለ ከተማ ኤክሰፕሽን ያው አራዳ ላይ ነው። አራዳ ምድብ ችሎት ላይ ውስን የሆኑ ጉዳዮች ከሆኑ እዛ ችሎት ላይ ይቻላል። ሌሎች ቦታ ላይ ከሆነስ? ሌላ ቦታ ከሆነ እንግዲህ በድጋሚ ነው ሌላ ዋስትና የሚያስይዘው። ሌላ ዋስትና ተመኑም ደግሞ የተለየ ነው። ምናልባት ስንት አስያዝ ክዛ ተብለው እንደ ሪፈረንስ ሊጠይቁ ይችላሉ። ገቢውን ካደረገ በኋላ እንደ ሪፈረንስ ስንል ሰይዱ እንደ ዋቢነት ነው። እንደ ዋቢነት አንድ ደግሞ ያንተ አቅምህንም ለማወቅም ያስችላል። እሺ ለምሳሌ 5000 ብር ተብሏል ከኛው ፍርድ ቤት ከተባለ ይሄኛው በቃ ወይዛው 5000ን አስይዘህ ወይም ደግሞ 6000ም 7000ም ሊል ይችላል በራሱ ባጣራው። ካስያዘ በኋላ እዛ ፍርድ ቤት ለምሳሌ ከፍተኛ ፍርድ ቤት ከተከሰሰ ጊዜ ቀጠሮ ደግሞ የከተማ ነክ መጀመሪያ ደረጃ ፍርድ ቤት ላይ ከነበረ ያንን ገንዘብ ካስያዘ በኋላ እዚህ ማስያዙ ተገልጾ እንዲጻፍለት ያንን ያስያዘበትን ሁለተኛውን ፍርድ ቤት ክሱ የተመሰረተበትን ፍርድ ቤት ጠይቆ ከስር ፍርድ ቤት የተያዘው ገንዘብ እንዲለቀቅለት ማድረግ ይችላል። መጀመሪያ ግን እዚህ አስይዞ መሆን አለበት። እንደተያያዘም ደግሞ ለዛኛው ፍርድ ቤት መጻፍ አለበት ማለት ነው። በዚህ አይነት ሁኔታ ሁለት ጊዜ ዋስትና አስይዞ ከዛ በኋላ የመጀመሪያውን ማስለቀቅ ይችላል። አካሄዱ ይሄ ነው የሚሆነው። አዎ ይህንን ስንል ምንድነው ውድ ተመልካቾቻችን፣ ያው ነገረ ህግ ብለን በቲቪ አፍሪካ ላይ ፕሮግራም ስንጀምር አንድ አቅም ያለን ሰዎች ሊኖሩ ይችላል፣ አቅም የሌለን ከእንደገና ደግሞ ሁለቱም ላይ ያለን ሰዎች ደግሞ ካለ ህግን በራሴ መልስ መስጠት እችላለሁ፣ በራሴ አስረዳለሁ ብለን ካለን አቅም የሌለን ሰዎች ደግሞ ተከታታይ እንደምናነሳቸው ውይይቶች አዳምጦ ህጋዊ መብቶቹን ካለ ህግ ባለሙያ ረዳትና አጋዥነት ማስከበር እንዲችል ነው የውይይታችንም ወይም የፕሮግራማችን እንዲዘጋጁበትም ለማድረግ ነው። ብዙ ጊዜ አሁን ሰዎች ክስ በሚሰማበት ዕለት በመጥሪያ ደርሷቸዋል፣ ከዚህ በፊት ዋስትና አያይዟል፣ ዋስ አለኝና ብሎ ነው ተማምኖ እዛ ፍርድ ቤት የሚሄደው። ዛሬ አልታሰርም እንግዲህ ምክንያቱም ዋስ ስላስያዝኩኝ ብሎ፣ ፍርድ ቤት ግን ክስ ተነቦለት ከዛ ባለሙያ የሚያማክር ከሆነ ክስም ካልተነበበ የዋስትና መብት ተጠብቆልሃል፣ ዋስትናውን እስክታስይዝ ድረስ ማረሚያ ቤት ወይም ፖሊስ ጋር ቆይ ሲባል ይደነግጣል። ምክንያቱም ዝግጅት አላደረገም። ቀድሞ ግን ክስ በሚሰማበት ጊዜ መጥሪያ ከደረሰው በኋላ መደበኛ ክስ ከደረሰው በኋላ ወደ ፍርድ ቤት ሲሄድ ለዚህ ተዘጋጅቶ ከሄደ አይቸገርም ማለት ነው። አንድ ቤተሰቡን ይዞ ምናልባት ለጊዜ ቀጠሮ ላይ ያስያዘው 5000ም ሆነ 10000ም ሆነ ከዛች ላይ ትንሽ ገንዘብ ጨምሮ 10000 ያስይዞ ከሆነ 15000ም 13000ም አዘጋጅቶ ከሄደ ወዲያው ገንዘብ መዝገቡን ወደ ገንዘብ ቤት እንዲሄድለትና በባንክ አስይዞ ወዲያው የሚወጣበት ሁኔታ ሊመቻችለት ይችላል። ድንገት ግን ብቻውን ከሄደ በኋላ በስልክ ቤተሰብ ማሯሯጥ ምናምን ብዙ ጊዜ ለተወሰኑ ሁለት ቀን ሶስት ቀን ሲታሰሩ የምንታዘብበት ሁኔታ አለ። አስይዤ እያለሁ እኮ እንደው ተበደልኩ ጭምር ድጋሚ ዋስትና ተጠየቅኩኝ። አንዱም የፍርድ ቤቱ መብት ሁኔታ ስም የሚመስለው ሰው አላግባብ አስሮኛል። ሁለቱ አሁን ቅድም አዲስ አበባ ላይ ስናይ ከተማ ነክና ፌዴራል ፍርድ ቤቶች ሁለቱም ለየቅል በአዋጅ የተሰጣቸው ስልጣን ስላለ ብዙ ሰዎች የሚያስቡት ምንድን ነው ያኛው ፍርድ ቤት ላይ ወይ በበደለኝ በሚለው ወይም ንብረቴን ወስዶብኛል በሚለው ሰውዬ በእጅ አዙር እንዳሳሰረው ብሎ ያስባሉ። ይሄ የተሳሳተ ምልከታ ነው ነው አሁን ስናነሳ። ሌላኛው ደግሞ ከዚሁ ጋር አብሮ የሚነሳው ብዙ ጊዜ ላይ ከተማ ነክ ላይ ብር ያስይዙና ብዙ ሺህ ብር ሊሆን ይችላል አስይዘው
يعني مفتاحون ساسك بروتاد قد ما انت ستانسون ده نبرو بفيدرال مجمريا درجه فرد بيت دغامي واستنا اندي ترى يتبال سو وين بكفتيا فرد بيت وين تقلايم ديون يشلال كتبال بسر فرد بيت وين بليلانيو فرد بيت لا ياسيزون يوستنا بر يموسد مبتالو نو بتلي اندنيا ماهرسب كايه كس ላይ መሰረት ይችላል ቦስትና ኮጣም በኋላ ወይም ደግሞ ፌደራል ፍርድ ቤት ክሱ ሊያቋርጥለት ይችላል የመጀመሪያ ደረጃ ከተማ ነክ የመጀመሪያ ደረጃ ፍርድ ቤት ላይ ተያዘውን ብር ሄዶ መጠየቅ ሲፈሩ ታያለ ይሄ ምንድነው ስትል አይ መልሽ ጉዳዩን ከሰቀሰውና የህግ ተጠያቂነት ወይም ደግሞ መርማሪ ፖሊስ ያስረኛል የሚሉ ሰዎች አሉ የተሳሳተ መልከታ ነው ልክ አሁን አቅም ስላልን አላኒ ስራፍም ነው እንደ ሸሪያ ማታይ ዛክጂ ከመሰየው እንደም ያቺን ብር ለሆነ ነገር ይፈልጓት ወንድም እህቶች ምስኪኖች ሊኖሩ ይችላሉ እኛ ሐቃችን ነው ሐቅን አውጥተን ሊላህ ለሆነ ሰዎች ማዋል ነው የሚተበከብን እንደ ራስም ደግሞ ሐቃችን ስለሆነ የማስከበር መብት አለን ያሳየትናት ብርን የማስ ብዙ ጊዜ ደረሰኛን ይዛሉ ሂር ስትለው አይ አልሄድም ብሎ ያስቀምጣል ይሄም የተሳሳተ ሂደትም ነው እስኪ ቀረምትለው በዋስትና ላይ ካለ እነዚህ እናንሳለን እንዴ ምናልባት አሁን ስናወራኛ ትንሽ ግልጽ ያላደግንላቸው ነገር ምናልባት ቦታው ስለ ፍርድ ቤቶች ስልጣን ምናምን ባናነሳም ከተማ ነክና ፌደራል ፍርድ ቤቶች ይያልን ያነሳን ነበር ማን ምንድናቸው እነዚህ ፍርድ ቤቶች የሚል ጥያቄ መተመልካቾች ላይ ይነሳል ብዬ ስለገመትኩኝ ምናልባት የአዲስ አበባ ከተማ ፍርድ ቤቶች ምንድናቸው የፌደራል ብለስ ያላቸውን እሱን ትንሽ ብታብራራ በጣም ጥሩ ነው ከነዚህ ሁለቱ ነጥቦች ላይ ውድ ተመልካቾቻችን የአዲስ አበባ በተለምዶ ቻርተር የሚባለው አዋጅ ቁጥር 36195 እና አሁን በቅርብ ደግሞ በፊት ላይ 2588 የሚባለው አሁን በቅርብ ደግሞ 1234 2014 ለፌደራል ፍርድ ቤቶች ሰጠ ስልጣን አለ የዳኝነት ሁለቱ ፍርድ ቤቶች ላይ ማወቅ ያለብን ለምሳሌ በሰፋ ያለ ፕሮግራም ያሰራ ቢሆንም የአዲስ አበባ ከተማ ነክ ፍርድ ቤት ላይ የሚችለው የከተማ አስተዳደሩ የከተማ አስተዳደሩ ስልጣን በሆኑት ናቸው ይሄ ማለት የቀበሌ ቤቶችን ወይም የከተማ አስተዳደሩ ሊያስተዳድራቸው ወይም ፈጻሚ አካል ሚያከናውናቸው ውል እኔ የሆነ ኮንትራክተር ቦንና ከከተማ አስተዳደሩ ጋር የኮንዶሚኒየም ቤት ግንባታዎች ቢዋል እንደዚህ አይነት ነገሮችን የሚያይችሉትም ነው በተመሳሳይ ደግሞ በልዩነት የተሰጠው ደግሞ እነዚህ ከደንብ መተላለፍ ጋር የተያዙትና ከማህበራዊ ፍርድ ቤቶች ሊነሱ የሚችሉት ጉዳዮች ያያል አልፎ ደግሞ ተርፎም ከዚህ በፊት ላይ ወደ ፌደራል መጀመሪያ ደረጃ ፍርድ ቤት ተመልሶ ነበር ከ2012 ወዲህ ደግሞ ተመልሶ ለነሱ የተሰጣቸው የዚህ ጊዜ ቀጠሮች ሁሉ ታለ ጊዜ ቀጠሮች ሁሉ ስንል በወንጀለኛ ምክንያት ስነ ስርዓት ህጉ ላይ አንቀጽ 58 ላይ የተቀመጠው ሂደቶች አለ አንድ ተጠርጣሪ አኔ ንበልና የሆነ ሰው በመኪናዬ ገጭቼ ጉዳት ባደርስ ያ ሰውዬ ደግሞ የደረሰበት የአካል ጉዳት እግር ነው ብለን ብናስብ የእግሩ መመታት ግን ወደ ሞት ሊዳርገው የሚችል ከሆነ ፖሊስ ምርመራይን እስካጣራ ድረስ ወይም ደግሞ ሙስጠፋ በኳስትና ቢውታ መስክሮች ያሽሽብኛል ይሰተራል ወይ ደግሞ ካካባቢው ቀየው ለቆ ይሰወራል ብሎ ካሰበ እነዚህን አይነት ነገሮች ሊታይበት የሚችል ችሎትም ነው ፌደራል መጀመሪያ ደረጃ ስንል ደግሞ አሁን በ1234 እና 2013 እንዲሁም ደግሞ ከዚህ ቀደም በ2588 ስልጣን ይሰጣቸው ደግሞ በሰይድና መካከለ አለመግባባት ወይም እኔ ቦንጀል ያውኑ ምሳሌ ውስጥ ነው ቦንጀል ተጠርጥሬ ካሉ መደበኛው ክሴ የወንጀል ግን አንቀጽ እንደዚህ ተላልፋል ተብሎ ሲባል መደበኛ ክርክር የማደርግበትም ነው እዚህ ጋር ጥሩ ያስታውስከኝ ምንድነው አንዳንድ የርቅ ስምምነት ብለው ከተማ ነክ ፍርድ ቤት ያመጣሉ የርቅ ስምምነት ወይም መካስ ምናም ውጤቱ ሊጠቅመው የሚችለው ላንድ ባለ ጉዳይ ወይም ላንድ ይሄን ፕሮግራም ለሚከታተል ሰው መደበኛ ፍርድ ቤት ላይ ከስ ሲቀርብበት ነው መደበኛ ምንለው የፌደራል ነው የአዲስ አበባ ከተማ አስተዳደር አለ የፌደራል ፍርድ ቤት አለ ፌደራል ፍርድ ቤት የወንጀል ጉዳዮችን የፌደራል አቃቢ ህግ ተመድቦ የሚያይበትም ሰዓት ነው ቀደም ሁለት ነገር አንስተናል ቀድመ ዋስትና ያለው ጊዜ ቀጠሮች ሁለቱም ነው ምርመራ ጨርሻለሁ አልጨረስኩም የሚለው ክርክር የሚታይበት ከተማ ነክ ነው ክስ ደግሞ አቶ ከሌ የወንጀል ህግ እንበልና 555 የፌድሪ ወንጀል ህግ በ1996 የወጣውን የፌድሪ ወንጀል ህግ አንቀጽ 55 ንዑስ እንደዚህ ደ ተላልፋል ብሎ ካስቀመጠ ይሄ ሊታይ የሚችለው ፌደራል ፍርድ ቤት ነው ልክ ፌደራል ፍርድ ቤት ሲንቀር ለዚህ ሂደት ሙስጠፋን ለዚህ ችሎት ያስቀርበዋል ብሎ የሚልበትን ዋስትና ያረጋል ከተማ ነክ ፍርድ ቤት ደግሞ በጊዜ ቀጠሮ ሊቆይ አይገባም ምርመራው ሲጣራ ማረፊያ ቤት ውስጥ ቁጭ ብሎ ሊጣራበት አይገባም ብሎ የሚያስጠራው የዋስትና ሂደትም ነው ኢንሻአላህ በቀጣይ ፕሮግራሞች ደግሞ ሰፋ ያሉ አንተካላ ያው ሰን ይደለ ማብራሪያው አንተም ብታከልበት ደግሞ አንሰው ማብራሪያውን እንትን ብለዋል ያው መደበኛ ክስ የሚቀርብበት ቦታ የወንጀል ክስ መደበኛው ክስ የሚቀርብበት ቦታ ፍርድ ቤት ነው የፌደራል ያለው እንግዲህ መደበኛ ፍርድ ቤት ሲባል
መደበኛ የአዲስ አበባ ከተማው መደበኛ አይደለም ለማለት ሳይሆን መደበኛው ክስ የሚቀርብበት ነው። ሁለቱም ፍርድ ቤቶች መደበኛ ፍርድ ቤቶች ናቸው። ግን የወንጀል በተጠረጠረ ሰው ብዙ ሰው በእንትን ዋስትና ሲፈቀድለት ወይም ከዚህ በላይ ቀጠሮ አልሰጥም ብሎ ራሱ የጊዜ ቀጠሮ ችሎት መዝገቡን በሚዘጋ ሰዓት ነጻ አውጥቼ ነበረ ብለው የሚናገሩም ሰዎች አሉ። መደበኛ ክስ በጽሁፍ ደርሶ ተከራክሮ የአቃቢ ሕግ ምስክር ተሰምቶ እንደዚሁም ደግሞ የመከላከያ ምስክር ቀርቦ ክርክር ባልተደረገበት ሁኔታ በጊዜ ቀጠሮ ችሎት መደበኛ በጽሁፍ ክስ ሳይደርሰው ሰው ነጻ ወጣም ሊባል አይችልም። ስለዚህ በመደበኛ በከተማ ነክም ሆነ በፌዴራል ፍርድ ቤቶች ለጊዜ ቀጠሮ በዋስትና ያስያዙት ገንዘብ ካለ መደበኛ ክስ በሚመሰረትበት ጊዜ በመደበኛው ክስ ላይ ዋስትና በድጋሚ ያስይዘው ያንን የመጀመሪያውን ማስለቀቅ ይችላሉ። የፍርድ ቤቶቹን መለያየት ወይም የአዲስ አበባ ከተማና የፌዴራል ፍርድ ቤቶችን መለያየት ወደፊት በስፋት የምናወራበት ቢሆንም አሁንም የተሰጠ ማብራሪያ ለግንዛቤ በቂ ስለሆነ እንግዲህ በዚሁ ስለ ዋስትና መብት ጨርሰን በቀጣይ ፕሮግራም ደግሞ የተከሰሱ ሰዎች መብት አንቀጽ 20ን የምናይ ይሆናል። እንግዲህ ዛሬ ሰዓታችን አልቋል። እንግዲህ አሰናብተንና እሺ፣ ውድ ተመልካቾቻችን እንግዲህ ያው የህግ ግንዛቤ ነው እየሰጠን ያለነውና የበለጠ ማብራሪያ ለማግኘት ደግሞ ሲፈልግ ያው ሁሌም ዘውትር እንደምንናገረው በዝግጅት ክፍሉ ላይ ወይም በተለይ ደግሞ እዚህ ጋር አዘጋጅተን በምናቀርበው የጠበቃ ሙስጠፋና ጠበቃ ሰይድ አብደላ በስልክ ቁጥሮች በፍርድ ቤት ባሉ ጉዳዮች ሳይሆን ይሄ ነገር ምንድን ነው አልገባኝም እንዳውቀው በሚችለው አሁን አንዳንድ ተመልካቾቻችን እየደወሉ ዳኛው ምን ሊያደርገኝ ይችላል እንዲህ አይነት በዳኝነት ባረፈባቸው ጉዳዮች ላይ ያው የህግ ግምት መስጠት አንችልም። አንዳንዴ ደግሞ በስልክም ደግሞ የህግ ጉዳይ በአካል ቀርቦ ማስረዳትን የሚቻልበት ሁኔታንም ስለሚያስፈልገው እንዲህ ከበድ ያሉ ስብስብ ጉዳዮች ካሏችሁ ስልክ ደውላችሁ ቢሮቻችን ላይ ቀጠሮ አስይዛችሁ የማማከር አገልግሎትም ማግኘት የምትችሉ መሆኑን እየገለጽን ካለው ሰፊ ነው ከሰፊው ትንሹ ለማሳወቅ ያህል ይህንን ሄደናል። በቀጣይ ሳምንት ደግሞ የተከሱ ሰዎች ደግሞ መብታቸው ምንድን ነው የሚለውን ይዘን የምንቀርብ ይሆናል። የዕለቱ ፕሮግራማችንን በዚሁ እየቋጨን ከዝግጅቱ መሳካት ጀርባ ወይም ከፊት ለፊታችን ያሉት የካሜራ ባለሙያዎቻችንም ከእናንተ ተመልካቾች ረጅም ሰዓት ወስዶ ከመመከታተል ጋር አብራችሁ ስለነበራችሁን ከልብ እያመሰገንን የዛሬውን ፕሮግራም በዚሁ ቋጭተናል። ወቢላሂ ተውፊቅ፣ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።